ሰላም ወደ ተማሪዎች እንዴት ናችሁ? በዛሬው 11ኛ ክፍል ኬሚስትሪ ምዕራፍ 3 ትምህርታችን ላይ 3.32 the gas laws እንመለከታለን። ከዚህ በፊት በነበሩት ቪዲዮዎቻችን ላይ የተለያዩ ፖይንቶችን ከፊዚካል ስቴት ኦፍ ማተር ጋር አንስተን አይተናል። በዛሬው ቪዲዮአችን ላይ ደግሞ የተለያዩ ጋዝ ሎዎችን እንመለከታለን። እንደተለመደው ሳቋማዎች ነን። የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ሰብስክራይብ ያደረጋችሁ ደግሞ ላይክ ሼር በማድረግ ሌሎች እንዲደርስ አድርጉ። አሁን ቀጥታ ወደ ጋዝ ሎስ እንገባለን። The ideal gas equation እንመለከታለን። The ideal gas equation አራቱንም ቫሪያብሎች pressure, volume እንዲሁም ደግሞ number of mole, temperature በእነዚህ መካከል ላይ ያለውን ግንኙነት የሚያሳየን ኢኩዌሽን ነው። ስለዚህ ሌሎች ጋዝ ሎዎችን ከዚህ ጀነሬት ማድረግ እንችላለን። this is the most important gas law ነው ideal gas equation። ስለዚህ በቀጣይ ስለ ideal gas equation እንነጋገራለን። PV is equal to nRT አምሯችሁ ውስጥ በደንብ አድርጋችሁ ያዙት። Activity 3.12 form a group and discuss the following. Activity 3.12 የሚለን ቀጥሎ ባሉ ሶስት ጥያቄዎች ላይ በግሩፕ ሆናችሁ ዲስከስ አድርጉ ነው የሚለው። ስለዚህ በሶስቱም ጥያቄዎች ዙሪያ ላይ በደንብ ከጓደኞቻችሁ ጋር ዲስከስ አድርጉ። Activity 3.12 a balloon was inflated and finally burst when too much air was pumped into it. ስለዚህ ስለ ባሉን ነው እንግዲህ በጣም ስንነፋው ምን ሆነ ነው የሚለው። በጣም ሲነፋ ባሉኑ ምን ሆነ መጨረሻ ላይ ፈነዳ። ስለዚህ ከዛ በኋላ ከዚህ ጋር የተያያዙ ናቸው ጥያቄዎቹ ማለት ነው። Question number 1 why did it burst when too much air is pumped into it? ጥያቄ ቁጥር 1 የሚለን ብዙ ኤር ፓምፕ ሲሆን ወይም ደግሞ ፓምፕድ ሲሆን ወይም ደግሞ ብዙ ስንነፋው ባሉኑ ፊኛው ለምን ሊፈነዳ ቻለ የሚለው ጥያቄ እንግዲህ በተለያየ መልክ ልንመልሰው እንችላለን። ነገር ግን እንግዲህ አስዩም አድርጉ። አሁን እንግዲህ ያልተነፋን ፊኛ እስቲ ንፉት። ከዛ በኋላ አየር ብዙ ስታስገቡበት መጨረሻ ላይ ይወጠርና ከዛ በኋላ አለም ይፈነዳው። ስለዚህ ምን አለው መጨረሻ ይሄ ፕላስቲኩ ወይም ደግሞ ባሉኑ የመጨረሻ ስትሬች አድርጎ የሚቀመጥበት ወይም ደግሞ ማክሲመም ስትሬቺንግ ፖይንት የሚደርስበት አለ። ስለዚህ የሚወጠርበት ማለት ነው። ስለዚህ ከዛ በኋላ ቮሊዩም ኦፍ ባሉኑ መስፋት አይችልም። ነገር ግን ፓምፕድ ባረግን ቁጥር ወይም ደግሞ ብዙ አየር ወደ ውስጥ ባስገባን ቁጥር ነምበር ኦፍ ሞለኪውልስ ኦፍ ወይም ደግሞ ነምበር ኦፍ ሞል ኦፍ ጋዝን ምን ያደርግን ነው እየጨመርን ነው እያጨቅን ነው። ስለዚህ እነዛ ሁሉ የሚገቡት ጋዞች ፕሬሸር ኤግዘርት ያደርጋሉ። ነገር ግን ቮሊዩሙ ኮንስታንት ነው። ስለዚህ በዚህ ምክንያት ሊፈነዳ ይችላል ማለት ነው፣ ወይም ደግሞ ሊፈነዳ ይችላል ማለት ነው። Question number 2 what happens to the pressure, volume, temperature, number of moles and the balloon itself as it is inflated and finally bursts? So ጥያቄ ቁጥር 2 የሚለን እንግዲህ እነዚህ ቫሪያብሎች ምን ይሆናሉ? ፕሬሸሩ፣ ቮሊዩሙ፣ ቴምፕሬቸሩ፣ ነምበር ኦፍ ሞልሱ እንዲሁም ደግሞ ባሎኑ ኢትሰልፍ ኢንፍሌትድ ስናደርገውና በጣም ስንነፋውና መጨረሻ ላይ ሲፈነዳ ነው የሚለን። ስለዚህ አንድ ፊኛን እየነፋ ነው በምንሄድበት ጊዜ ምን ይሆናል? ቀድም ያለው ፊኛው እየተወጠረ እየሰፋ ይሄዳል አይደለ? ስለዚህ ፕሬሸሩ ይጨምራል። ፕሬሸሩ እየጨመረ ይሄዳል። እንዲሁም ነምበር ኦፍ ሞልስ ኦፍ ጋዝ ፓርቲክልስም እንደዚሁ እየጨመሩ ይሄዳሉ። በተመሳሳይ መልኩ መጨረሻ ላይ ቮሊዩም እና ቴምፕሬቸር ግን ኮንስታንት ይሆናሉ። ወይም ደግሞ ቮሊዩምስ በተለይ ኮንስታንት ይሆናል፣ ቴምፕሬቸሩም ኮንስታንት ነው። ስለዚህ ይነፋና መጨረሻ ላይ ግን ቮሊዩሙ ማክሲመም ስትሬቺንግ እንትኑ ላይ ሲደርስ ከዛ በላይ መለጠጥ አይችልም ባሎኑ። ስለዚህ ቮሊዩም ቴምፕሬቸሩም ኮንስታንት ይሆናሉ። ከዛ በኋላ ባሎኑ እንዲፈነዳ ያደርጉታል ማለት ነው። ሶስተኛው የአክቲቪቲ 3.12 ጥያቄ can you derive an equation that describes these relationships? present your discussion to the class. ጥያቄ ቁጥር 3 የሚለን ለዚህ አሁን ላየነው ክስተት ኢኩዌሽን ዴራይቭ ማድረግ ትችላላችሁ ወይ ነው የሚለን። እንግዲህ ይሄንን በቀጣይ የምናየው ነው የሚሆነው። መልሳችን ምንድነው የሚሆነው? ይሄንን ክስተት ዲስክራይብ ማድረግ የሚችል ኢኩዌሽን ጀነሬት ማድረግ እንችላለን። ስለዚህ መልሳችን የስ ነው የሚለው። ይሄንን ደግሞ በኋላ እንመለከተዋለን ስለ አይዲያል ጋዝ ኢኩዌሽን ስናይ ማለት ነው። በጣም ጥሩ ተማሪዎች፣ አሁን አይዲያል ጋዝ ኢኩዌሽንን እንመለከታለን። ከዚህ በፊት የሰራነው አክቲቪቲ እንግዲህ ስለ አይዲያል ጋዝ የተወሰነ ክሉ ይሰጠናል። ስለዚህ አይዲያል ጋዝ አራቱን ቬሪየብሎች ፕሬሸር፣ ቮሊዩም፣ ቴምፕሬቸር ኤንድ ነምበር ኦፍ ሞልስ ኦፍ ጋዝን ሪሌት የሚያደርግልን ጋዝ ኢኩዌሽን ነው። ስለዚህ እስቲ አይዲያል ጋዝ ምንድነው የሚለውን ባጭሩ እንመልከት።
So an ideal gas is a hypothetical gas that obeys the gas laws. በጣም ጥሩ። እዚህ ጋር እስቲ መጀመሪያ አይዲያል ጋዝ እያለ ደግመን ተነጋግረናል። ስለዚህ አይዲያል ጋዝ ምንድነው? ዝም ብላችሁ ስታዩት ወርዱ ምን ይላል? አይዲያል። ስለዚህ አይዲያል ማለት አይዲያሊ ወይም ደግሞ ሐሳባዊ የሆነ ፐርፌክት ዓለም ውስጥ ያለ አይነት ጋዝ ነው። ስለዚህ አይዲያል ጋዝ ስንል እንግዲህ ጋዝ ፓርቲክሎች መካከል ያለው ኮሊዥን ኢላስቲክ የሆነበት ወይም ደግሞ ፐርፌክትሊ ኢላስቲክ ወይም ደግሞ ጋዝ ፓርቲክሎች ቢጋጩ ምንም አይነት ኢነርጂ በመካከላቸው ትራንስፈር የማይሆን እንዲሁም ደግሞ ጋዝ ፓርቲክሎች መካከል ላይ ኖ ኢንተርሞለኪውላር ፎርስ ኦፍ አትራክሽን ኢንተርሞለኪውላር ፎርስ ኦፍ አትራክሽን በተጨማሪም ጋዝ ፓርቲክልስ ሃቭ ኔግሊጂብል ቮሊዩም። አሁን በደንብ አዳምጡ። አይዲያል ጋዝ ምን አይነት ጋዝ ነው የሚለውን እስቲ እንመልከት። እንግዲህ አይዲያል ጋዝ ስንል አይዲያሊ ኤግዚስት የሚያደርጉ ዛት ሚንስ ኢን አክቹዋል ላይፍ ኢን ሪል ላይፍ ኤግዚስት የማያደርጉ ነገር ግን አይዲያሊ ወይም ደግሞ በሐሳብ ኤግዚስት የሚያደርጉ ጋዞችን ነው። እነዚህ ጋዞች ኢስ አሰምሽን ነው። ስለዚህ እነዚህ ጋዝ ወይም ደግሞ አይዲያል ጋዝ ብለን የምናስባቸው ጋዞች በመካከላቸው ምንም አይነት ኢንተርሞለኪውላር ፎርስ ኦፍ አትራክሽን የለም። ስለዚህ በጣም ተራርቀው ነው የሚገኙት። ለዚህ ነው ኔግሊጂብል ቮሊዩም ያላቸው። ከሚገኙበት ኮንቴነር አንጻር ምንም አይነት ቮሊዩም የላቸውም ማለት ይቻላል። እንዲሁም ደግሞ ኢላስቲክ ኮሊዥናቸው ፐርፌክትሊ ኢላስቲክ ነው ወይም ደግሞ እርስ በርሳቸው ሲጋጩ ምንም አይነት ኢነርጂ ትራንስፈር አይሆንም። ስለዚህ እነዚህ እንግዲህ ሐሳባዊ የሆኑ ጋዞች ናቸው። ሪል ጋዝ ጋር ስንመጣ ሪል ጋዝ የምንላቸው በዙሪያችን ያሉ ጋዞች ለምሳሌ እንደ ሃይድሮጅን ጋዝ ከሞን ቴልሚ ኦክሲጅን ጋዝ በጣም ጥሩ ካርበን ዳይኦክሳይድ ጋዝ ሚቴን ጋዝ you can mention a lot of gases so እነዚህ ሪል ጋዝስ ይባላሉ። ስለዚህ ሪል ጋዝስ ስለዚህ አይዲያል ጋዝ ታዲያ ሁለት ጥያቄ እዚህ ጋር ይነሳል። አይዲያል ጋዝ ታዲያ ከሌለ ወይም ደግሞ ምንድናቸው መጀመሪያ አይዲያል ጋዝ የሚል ነገር ይፈጠራል። ከሌሉ የትኞቹ ናቸው አይዲያል ጋዞች? በጣም ጥሩ። እዚች ጋር አንድ ማስመር ያለባችሁ ወይም ማወቅ ያለባችሁ ነገር ሪል ጋዞች እንደ አይዲያል ጋዝ ቢሄቭ ያደርጋሉ። ምን ላይ? አት ሎ ፕሬሸር ኤንድ ሃይ ቴምፕሬቸር። ስለዚህ አት ሃይ ቴምፕሬቸር እና ሎ ፕሬሸር ማንኛውም ጋዝ እንደ አይዲያል ጋዝ ምን ያደርጋል? ቢሄቭ ያደርጋል። ስለዚህ ሃይድሮጅን፣ ኦክሲጅን፣ ካርቦን ዳይኦክሳይድ፣ ሚቴን ጋዝ የምንላቸው እነዚህ ኮንዲሽኖች አንደር ዚስ ኮንዲሽንስ እንደምን ቢሄቭ ያደርጋሉ? እንደ አይዲያል ጋዝ ቢሄቭ ያደርጋሉ። ስለዚህ አይዲያል ጋዝ ኢኩዌሽንን በመጠቀም በአራቱ ቬሪየብሎች መካከል ያለውን ግንኙነት ማየት እንችላለን ማለት ነው። ስለዚህ አይዲያል ጋዝ ጥቅሙ ምንድነው? የጋዞችን ቢሄቪየር ወይም ደግሞ በአራቱ ቬሪየብሎች መካከል ያለውን የጋዝ ቢሄቪየር የበለጠ ለማጥናት ያግዘናል ማለት ነው። ስለዚህ ለምሳሌ አንድ ጥሩ ምሳሌ ልንገራችሁ፣ ይህን በደንብ ልትረዱበት የምትችሉት ለምሳሌ ቺምፓንዚን ውሰጁ ወይም ደግሞ ዝንጀሮና የሰው ልጅን ውሰዱ እስቲ። ለምሳሌ ስለ ዝንጀሮ ፐርፌክትሊ ወይም ደግሞ ከሰው ጋር አይመሳሰልም 100% ከሰው ጋር የሚያመሳስል ባህሪ የለውም። ነገር ግን እንደ ሰው አክት ያደርጋል አይደለ? ስለዚህ ሪል ጋዝም ጀስት ላይክ አይዲያል ጋዝ አንደር ሰርቴን ኮንዲሽንስ ኤግዚስት ያደርጋሉ። ስለዚህ የዝንጀሮን ባህሪያት በማጥናት የሰው ልጅ ባህሪ በተወሰነ መልኩ ምን ማድረግ ይቻላል? ማጥናት ይቻላል ወይም ማወቅ ይቻላል ማለት ነው። ስለዚህ አይዲያል ጋዝ የምንለው እንግዲህ ይሄንን ነው ማለት ነው። ስለዚህ ልብ ማለት የሚጠበቅባችሁ አይዲያል ጋዝ ሎ ኢኩዌሽን ብለን የምናየው አለ PV = NRT። ያ የሚሰራው ለምንድነው? ለአይዲያል ጋዝ ነው። ወይም ደግሞ እነዚህ ሪል ጋዞች አንደር ሰርቴን ኮንዲሽንስ፣ እነዚህ ኮንዲሽኖች ምንድናቸው? አት ሎ ፕሬሸር እና ሃይ ቴምፕሬቸር ላይክ አይዲያል ጋዝ ቢሄቭ ሲያደርጉ የምንጠቀመው ኢኩዌሽን ነው ማለት ነው። በጣም ጥሩ። ሪል ጋዝስ ኦንሊ ኦቤይ ዘ አይዲያል ጋዝ ሎ ክሎዝሊ አት ሃይ ቴምፕሬቸር ኤንድ ፕሬሸር። ሶ ቅድም እዛ ጋር የነገርኳችሁ ነው እዚህ ጋር የደገመልን። ስለዚህ ሪል ጋዝ የምንላቸው ቅድም ያየናቸው ጋዞች ላይክ ኦክሲጅን፣ ላፊንግ ጋዝ ኦር ናይትረስ ኦክሳይድ እንዲሁም ኤር ስንል በውስጡ ብዙ አይነት ጋዞች አሉ። ስለዚህ እነዚህ ሪል ጋዞች አይዲያል ጋዝ ሎን የሚከተሉት ወይም ደግሞ የሚያከብሩት
at what condition ነው? at high temperature እና low pressure። ይሄንን በደንብ አርጋችሁ ያዙ ፈተና ላይም ስለሚመጣ። ስለዚህ at high temperature ጋዞች በከፍተኛ ፍጥነት ይጓዛሉ፣ በመካከላቸው ከፍተኛ የሆነ ስፔስ አለ። at low pressureም ተበታትነው ተራርቀው ነው የሚገኙት። ስለዚህ real gases they obey ideal gas law at high temperature and pressure. Under these conditions, their particles are very far apart. The ideal gas law is a combination of Boyle's law, Charles' law, and Avogadro's law. ስለዚህ under these conditions ስንል እንግዲህ ቅድም ያልነው condition የትኛው condition? at high temperature and low pressure. ስለዚህ at this condition ፓርቲክሎች በጣም ተራርቀው ነው የሚገኙት። ስለዚህ ቅድም ያስቀመጥናቸውን የአይዲያል ጋዝ ባህሪያት ያንጸባርቃሉ ማለት ነው። ሶ the ideal gas law እንግዲህ የጋዝ ሎዎች የተለያዩ ጋዝ ሎዎች የነ ቦይልስ ሎ የነ ቻርልስ ሎ እና አቮጋድሮስ ሎ ኮምቢኔሽን ነው። ለዚህ ነው አንዳንድ ጊዜ combined gas law ተብሎ ይጠራል። We have considered the gas laws that describe the behavior of gases as revealed by experimental observations. እንግዲህ እነዛ በሙሉ ጋዝ ሎዎች ዝም ብለው የተገኙ አይደለም፣ ከኤክስፐሪመንታል ውጤት ወይም ደግሞ ከኤክስፐሪመንታል ኦብዘርቬሽን የተገኙ ናቸው። ቦይልስ ሎ እንግዲህ የመጀመሪያው ጋዝ ሎ ነው፣ በሮበርት ቦይል ዲተርሚን የተደረገ at constant temperature እና እንዲሁም ደግሞ amount of gas በሁለቱ ቬሪያብሎች ወይም ደግሞ በሁለቱ ጋዝ ባህሪያት በቮሊዩም እና በፕሬሸር ኦፍ ጋዝ ባህሪያት መካከል ያለውን ዝምድና ያስቀመጠልን ነው። ሶ ቮሊዩም ኢዝ ኢንቨርስሊ ፕሮፖርሽናል ዊዝ ፕሬሸር ማለት ነው። ቻርልስ ሎ ስንመጣ ከቦይልስ ሎ ቀጥሎ የመጣ በቮሊዩም እና ቴምፕሬቸር ኦፍ ጋዝ አት ኮንስታንት ፕሬሸር ኤንድ አማውንት ኦፍ ጋዝ ዳይሬክትሊ ፕሮፖርሽናል እንደሆኑማ ቮሊዩም እና ቴምፕሬቸር ያስቀመጠልን ህግ ነው። አቮጋድሮስ ሎ ጋር ስንመጣ ደግሞ ቮሊዩም እና አማውንት ኦፍ ሞለኪውል ለምሳሌ ባሎን ውስጥ ስትነፉ ብዙ ጋዝ እየሰጣችሁት ነው። ስለዚህ ቮሊዩሙ እየጨመረ ይሄዳል። ስለዚህ ቮሊዩም እና አማውንት ኦፍ ጋዝ ኦር ነምበር ኦፍ ሞል ኦፍ ጋዝ አት ኮንስታንት ፕሬሸር ኤንድ ቴምፕሬቸር ዳይሬክትሊ ፕሮፖርሽናል መሆናቸውን አስቀምጦልናል። ስለዚህ እነዚህን ሶስት ሎዎች ኮምባይን በማድረግ ነው እንግዲህ ምንን ጀነሬት የምናደርገው አይዲያል ጋዝ ሎውን ጀነሬት የምናደርገው ማለት ነው። እሱን ደግሞ በቀጣይ እንመልከት። This relationship indicates how the volume of gas depends on pressure, temperature and number of moles. በጣም ጥሩ። እንግዲህ እነዚህ አራቱ ወሳኝ የጋዝ ባህሪያት ነው ይህን ሁሉ ኢኩዌሽን የምንሰራው ወይም ደግሞ ይህ ሁሉ ኢኩዌሽን ምን ነው የሚያሳየን? በእነዚህ የጋዝ ባህሪያት መካከል ያለውን ዝምድና ነው። ስለዚህ ጋዞችን የበለጠ መረዳትና ለበለጠ ጥቅም መዋል ይቻላል ማለት ነው። ስለዚህ የቅድሙ ሰብሰብ ስናደርገው እንግዲህ ምን ነበር ያልነው? ከቦይልስ ሎ ቮሊዩም ኢዝ ኢንቨርስሊ ፕሮፖርሽናል ዊዝ ፕሬሸር፣ ከቻርልስ ሎ ደግሞ ቮሊዩም ኢዝ ዳይሬክትሊ ፕሮፖርሽናል ዊዝ ቴምፕሬቸር፣ እንዲሁም ከአቮጋድሮስ ሎ ቮሊዩም ኢዝ ዳይሬክትሊ ፕሮፖርሽናል ዊዝ ነምበር ኦፍ ሞል ኦር አማውንት ኦፍ ጋዝ ማለት ነው። ስለዚህ እነዚህን ኮምባይን ሳረጋቸው እዚህ ጋር እንደምትመለከቱት ቮሊዩም ኢዝ ዳይሬክትሊ ፕሮፖርሽናል ዊዝ ኤን ኤንድ ቲ እንደውም ኢንቨርስሊ ፕሮፖርሽናል ዊዝ ፒ። ስለዚህ ይህን ፕሮፖርሽናሊቲ እዚህ ጋር ለማጥፋት ምን ከታለው? ፕሮፖርሽናሊቲ ኮንስታንት አርን አስቀምጣለሁ። ስለዚህ ዜም ፋይናሊ እዚህ ጋር እንደምናገኘው ቮሊዩም ኢዝ ኢኳል ቱ አር ኤን ታይምስ ቲ ኦቨር ፒ ይሆናል ማለት ነው። where R is proportionality constant called the gas constant ወይም ደግሞ universal gas constant ይባላል R. by rearranging equation 3.16 we obtain the ideal gas equation. ስለዚህ የቅድሙን rearrange በማድረግ ምን እናገኛለን? ideal gas equationን እናገኛለን ማለት ነው። የቅድሙ ምን ነበረ? volume is equal to R times NT over ፒ ነበረ። ስለዚህ ፒን ወደዚህ ስናመጣው ክሪስ ክሮስ ስናደርገው ምን ይሆናል ማለት ነው? ይሄንን ኢኩዌሽን እናገኛለን። ስለዚህ ፒቪ ኢዝ ኢኳል ቱ ኤንአርቲ። ይሄ ምን ይባላል? አይዲያል ጋዝ ኢኩዌሽን ይባላል። ሶ እቺ ፒ ምን እንደምታመለክተው ፕሬሸር ኦፍ ጋዝ፣ ቪ ቮሊዩም ኦፍ ጋዝ፣ እንዲሁም ኤን ነምበር ኦፍ ሞል ኦፍ ጋዝ፣ አር ደግሞ ኮንስታንት ነች ኦር ዩኒቨርሳል ጋዝ ኮንስታንት እንለዋለን። እሱ ዴራይቭ እንዴት እንደምናደርግ እናየዋለን። ዜን ኮንስታንት ነምበር ነው። ቲ ደግሞ ቴምፕሬቸር ኦፍ ጋዝ። ስለዚህ ፒቪ ኢዝ ኢኳል ቱ ኤንአርቲ። ተማሪዎች እንዳትረሱ ሁልጊዜም ቲ ወይም ደግሞ ቴምፕሬቸር ኦፍ ጋዝ የሚቀመጠው በምንድን ነው? በኬልቪን ስኬል ነው።
Thus, the ideal gas equation describes the relationship of the four variables P, V, T, and N. ስለዚህ ideal gas equation በአራቱ ቬሪያብሎች መካከል የትኞቹ በpressure of gas በvolume of gas በtemperature of gas እና በnumber of mole of gas መካከል ያለውን ዝምድና የሚያሳየን ነው። An ideal gas is a gas whose pressure, volume, and temperature behavior can be completely explained by the ideal gas equation. So, ቅድም ያስቀመጥነው ideal gas ምንነት አለ ወይም ደግሞ ideal gas የምንላቸው ምን አይነት ናቸው የሚለውን ስለዚህ እዚህ ጋር ደግሞ ideal gas የምንለው ፕሬሸሩን፣ ቮሊዩሙን እንዲሁም የቴምፕሬቸሩን ባህሪ በideal gas equation perfectly መግለጽ የሚቻልን ጋዝ ነው ማለት ነው አይዲያል ጋዝ የምንለው። ለዚህ ነው ምን ያልነው አይዲያል ጋዝ ኢኩዌሽን ፐርፌክትሊ ኤክስፕሌንስ አይዲያል ጋዝን ብለን ያስቀመጥነው። ስለዚህ ጋዞችን የበለጠ ለመረዳት ባህሪያቸውን ለማጥናት የሚጠቅመን ኢኩዌሽን ነው አይዲያል ጋዝ ኢኩዌሽን። At STP means standard temperature and pressure. ይሄ እንግዲህ በአግሪመንት የተቀመጠ ነው። ስለዚህ ስታንዳርድ ስንል ምን ማለታችን ነው? ስታንዳርድ ሪፈር የሚያደርገው ነምበር ኦፍ ሞል 1 ሞልን፣ ቮሊዩም ደግሞ 22.4 ሊትር ዋቴቨር ጋዝ ሃይድሮጅን ጋዝ ሊሆን ይችላል፣ ኦክሲጅን ጋዝ ሊሆን ይችላል፣ ካርቦን ዳይኦክሳይድ ጋዝ አት ኤስቲፒ 22.4 ሊትር ነው ኦኩፓይ የሚያደርገው ምን ያህሉ 1 ሞሉ። እንዲሁም ደግሞ ቴምፕሬቸር 273 ኬልቪን ወይም ደግሞ 0 ዲግሪ ሴልሺየስ እና ፕሬሸር 1 አትሞስፌር። ስለዚህ at STP means at standard condition means እነዚህ ኮንዲሽኖች ናቸው። እቺን በደንብ ልብ ብላችሁ ያዟት። ስታንዳርድ ኮንዲሽን ማለት ቮሊዩሙ 22.4 ሊትር የጋዙ ማለት ነው፣ ምክንያቱም ስለ 1 ሞል ጋዝ እያወራ ስለሆነ። እንዲሁም ቴምፕሬቸር 273 ኬልቪን ወይም 0 ዲግሪ ሴልሺየስ እንዲሁም ፕሬሸር 1 አትሞስፌር። ስለዚህ ስታንዳርድ ቴምፕሬቸር እና ፕሬሸር የሚባሉት 0 ዲግሪ ሴልሺየስ ወይም 273 ኬልቪን እና 1 atmosphere ናቸው። ይሄም በደንብ ያዙ። So the values of R or gas constant ወይም universal gas constant can be calculated from the ideal gas equation. So ቅድም እንዳየነው እንግዲህ ideal gas equation is equal to PV is equal to nRT. So አርን ብቻውን ለማስቀረት ሁለቱም ሳይድ በNT ዲቫይድ አረጋለሁ። So finally R is equal to PV over NT ይሆናል ማለት ነው። ስለዚህ at STP condition for R calculate ስናደርግ ፕሬሸራችን 1 አትሞስፌር ነው እዚህ ጋር እንደምትመለከቱት። እንዲሁም ደግሞ ቮሊዩሙ 22.4 ሊትር ነው። ነምበር ኦፍ ሞሉ 1 ሞል ነው። ቴምፕሬቸሩ ደግሞ 273 ኬልቪን ነው። so finally in atmosphere liter mole kelvin per mole kelvin የR ቫልዩ ወይም ደግሞ የዩኒቨርሳል ጋዝ ኮንስታንት ቫልዩ ስንት ነው? 0.082 ዎቹ አትሞስፌር ሊትር ፐር ሞል ኬልቪን። ይሄ እንዲህ ስታዩት ኮምፕሊኬትድ አድርጋችሁ አታስቡት፣ በጣም ቀላል ነው። ስለዚህ እቺን ቁጥር መያዝና ከዛ በኋላ እነዚህን የፕሬሸር ዩኒት ነው የቮሊዩም እዚህ ጋር ደግሞ የነምበር ኦፍ ሞል እና ኬልቪን ነው። ብዙ ጊዜ ካልኩሌሽን ውስጥ ካንስል ስለሚሆኑ ዛት ማች አያስጨንቀንም። ይሄ እንግዲህ በአትሞስፌር ሊትር ፐር ሞል ኬልቪን ሲቀመጥ ነው። በሌላ ዩኒት በተለይ ደግሞ የፕሬሸር ዩኒት ሲቀየር ደግሞ ይህ አር ቫልዩ ይቀየራል አብሮ። Example 3.6 question number 1 what pressure in atmosphere is exerted by 54.0 gram of xenon in a 1.00 liter flask at 20.0 degrees Celsius. Molar mass of xenon is 131.3 gram per mole. So እዚህ ጋር የተጠየቅነው ፕሬሸር ነው። ፕሬሸርን ፋይንድ እንድናደርግ በአትሞስፌር ዩኒት ማለት ነው። ስለዚህ የምንን ፕሬሸር ነው? የዜነን የዚህን ያህል ክብደት ወይም ደግሞ የዚህን ያህል ማስ ያለውን ዜነል በምን ያህል ፍላስክ ውስጥ ያለ? በ1 ሊትር ፍላስክ ውስጥ ያለ በዚህ ቴምፕሬቸር ላይ የሚገኝ ዜነንን ፕሬሸር ፋይንድ አውት እንድናገኝ የተጠየቅነው። ስለዚህ መጀመሪያ እስቲ ጊቭን ኢንፎርሜሽኖቻችን በደንብ ለይተን እዚህ ጋር እናስፍራቸው። የመጀመሪያው ምንድነው? ማስ ሰጥቶናል። so our mass is 54.0 gram እንዲሁም በተጨማሪ ምን ሰጥቶናል? ቮሊዩም ሰጥቶናል። ቮሊዩም ኦፍ ዘ ፍላስክ ኢዝ 1.00 ሊትር። በተጨማሪ ቴምፕሬቸር ሰጥቶናል 20.0 ዲግሪ ሴልሺየስ። ወዲያውን ኢሚዲየትሊ ወደ ኬልቪን መቀየር ይኖርብናል። 273ን እንጨምርበታለን። ስለዚህ ስንት ይሆናል ማለት ነው? 293 ኬልቪን ይሆናል ማለት ነው። ከዚህ ባሻገር ደግሞ ሌላ የተሰጠን ቫልዩ
capital M which is molar mass ሰጥቶናል that is 131.3 gram per mole ሰጥቶናል የተጠየቅነው ምንድነው pressure ነው pressure ነው የተጠየቅነው ስለዚህ እንግዲህ እነዚህ given ኢንፎርሜሽኖቻችን እና እንዲሁም ደግሞ required ideal gas law እንድንጠቀም ይጠቁሙናል ማለት ነው ስለዚህ ቀጥታ ወደ ideal gas equation ጋር ገባለሁ so ideal gas equation ምን ነበር የሚለው pressure times volume is equal to nr so የተጠየቅነው pressureን ካልኩሌት እንድናደርግ ነው ስለዚህ p is equal to ለቱም ሳይድ በv ማካፈል ነው nrt over v እዚች ጋር ልብልትሉ የሚገባው n እዚሁ ጋር ማግኘት ይችላልው n ማለት small m over capital M ነው አለ our small m value is 54.0 gram እንዲሁም ካፒታል M አችን ደግሞ 131.3 ነው ሶ ግራም በግራም ይጠፋና በሞል ፋይናሊ መልሳችንን እናገኛለን ስናጠጋጋው approximately ወደ 0.4 ሞል አካባቢ እናገኛለን ስለዚህ አሁን ሰብስቲቱት ማድረግ እንችላለን ሁሉም ኢንፎርሜሽኖች ስላሉ ማለት ነው so pressure is equal to our n value is 0.4 mole እንዲሁም ደግሞ universal gas constant 0.082 at liter atmosphere divided by mole Kelvin times our temperature is 293 Kelvin divided by V so the V value is 1 liter 1.00 liter so the flask volume 1 liter ስለሆነ ማለት ነው ስለዚህ liter will be cancelled by liter እንዲሁም ደግሞ mole Kelvin will be cancelled by Kelvin mole will be cancelled by Kelvin so finally ማን ይቀራል atmosphere ይቀራል so our final P value 9.88 atmosphere so ይሄ ይሆናል የመጨረሻ መልሳችን question number 2 at STP condition means standard temperature and pressure that is 0 Kelvin and 1 atmosphere 0.280 liter of a gas weight 0.4 gram calculate the molar mass of the gas በጣም ጥሩ at STP condition ነው so የተሰጡንን ጊቭኖች ለይተን እንጻፋቸው so STP condition means at standard temperature and pressure that is at 273 Kelvin and 1 atmosphere እዚህ ውጪ ቮሊዩሙ ተሰጥቶናል ስለዚህ volume of the gas is 0.280 liter እንዲሁም ደግሞ ማሱም ተሰጥቶናል ወይም weight ተሰጥቶናል 0.400 gram so calculate እንድናደርግ ጠይቅነው ሞላር ማሱን ነው የዚህን ጋዝ ሞላር ማስ ስለዚህ every information is given so directly ideal gas law equation እንጠቀማለን so PV is equal to nRT ስለዚህ ተጠየቅነው ሞላር ማስ ስለሆነ PV is equal to small n or number of mole ማለት given mass over molar mass ማለት ነው times universal gas constant times T so በመፈልገው in capital M ነው ስለዚህ ለሱ rearrange ሳደርግ small m RT over PV ይሆናል ከዚህ በኋላ ያሉኝን ቁጥሮች መተካት ነው so small m is equal to given ማሳችን ስንት ነው 0.4 ግራም እንዲሁም ደግሞ አራችን ዩኒቨርሳል ጋስ ኮንስታንት 0.082 ሊትር አትሞስፌር per mole Kelvin times the temperature is since it is standard condition or as standard temperature and pressure 273 ይሆናል በተመሳሳይ መልኩ ፕሬሸራችንም እንዲሁ 1 atmosphere ይሆናል because standard condition ስለሆነ times the volume is 0.280 liter ስለዚህ ከዚህ በኋላ የሚጣፉትን ማጣፋት ነው atmosphere will be cancelled by atmosphere Kelvin will be cancelled by Kelvin liter will be cancelled by liter so ማን ይቀራል per mole ይቀራል ይሄ ደግሞ የሞላር ማስ ዩኒት ነው ስለዚህ ሞላር ማስ is equal to እነን ቁጥሩን ስታባዙትና ስታካፍሉት approximately 31.98 gram per mole ይመጣል ስለዚህ ፋይናል አንሰራችን ይሄ ነው ማለት ነው አሁን ሰዓቱ የኤክሰርሳይዝ ነው ኤክሰርሳይዝ የምንሰራበት ሰዓት ነው ኤክሰርሳይዝ 3.9 question number 1 the density of a gas at a pressure of 1.34 atmosphere and temperature of 303 Kelvin is found to be 1.77 gram per liter what is the molar mass of this gas so የሆነ ጋዝ አለ እንግዲህ የዚህ ጋዝ ምን ሰጥቶናል አትሞስፌሩ pressure ሰጥቶናል in atmosphere temperature ሰጥቶናል in Kelvin እንዲሁም ደግሞ
ዴንሲቲው ተሰጥቶናል። ስለዚህ መጨረሻ ላይ ተጠየቅነው ምንድነው ሞላር ማሱን እንድናገኝ ተጠየቅነው። ስለዚህ ቀጥታ የቱ ጋር ነው የምንሄደው? አይዲያል ጋዝ ኢኩዌሽን ጋር እንሄዳለን። PV = nRT ዴን ከዚህ ሪአሬንጅ አድርገን ፎርሙላ ዴራይቭ እናደርጋለን ማለት ነው። የተጠየቅነው ምንድነው ሞላር ማሱን ነው። ስለዚህ ሪአሬንጅ ስናደርግ PV n ማለት ምን ነበር የተባባልነው? ስሞል m ጊቭን ማስ ኦቨር ሞላር ማስ ታይምስ ዩኒቨርሳል ጋዝ ኮንስታንት ታይምስ ቴምፕሬቸር። ሶ የተጠየቅነው እቺን ካፒታል m ነው። እሷን ሪአሬንጅ ስናደርጋት ካፒታል m ስሞል m ወይም ጊቭን ማስ ታይምስ ዩኒቨርሳል ጋዝ ኮንስታንት ታይምስ ቴምፕሬቸር ኦቨር PV ይመጣል። ሶ እዚህ ጋር ማስ ኦቨር ቮሊዩም ነበረ ዴንሲቲ። ስለዚህ በዴንሲቲ ሪፕሌስ እናደርገዋለን ማለት ነው። ዴንሲቲ ታይምስ ዩኒቨርሳል ጋዝ ኮንስታንት ታይምስ ቲ ኦቨር ከታች ምን ቀረ? ፒ። ምክንያቱም ማስ ኦቨር ቪ ዴንሲቲ ብለን ስለወሰድን ከዚህ በኋላ ሰብስቲዩት ማድረግ ነው የሚጠበቅብን። ስለዚህ በዴንሲቲ ቦታ ዴንሲቲ ኢዝ ኦልሬዲ ጊቨን 1.77 ግራም ፐር ሊትር እንዲሁም ደግሞ አወር ዩኒቨርሳል ጋዝ ኮንስታንት 0.082 ሊትር አትሞስፌር ሞል ኬልቪን። ሶ ይህ ሁሉ ዩኒት ነው የማን የዩኒቨርሳል ጋዝ ኮንስታንት ታይምስ ቴምፕሬቸር። so temperature is given already in Kelvin 303 Kelvin. so finally we will divide it with the given pressure. the pressure is 1.34 atmosphere. so እነዚህ ውስጥ እንግዲህ የሚጣፉት እናጣፋለን። ኬልቪን በኬልቪን ካንስል ይሆናል። አትሞስፌር በአትሞስፌር ይጣፋል። ሊትር በሊትር አጣፍተናል። ስለዚህ ምንድነው ይቀራል? ግራም ፐር ሞል። እዚህ ጋር ሊትር በሊትር አጣፍተናል። ስለዚህ ግራም ፐር ሞል ነው ይቀራል። so our final answer or the molar mass of this gas is approximately 32.8 ግራም ፐር ሊትር ይመጣል። ይሄንን አባስታችሁ ስታካፍሉ ይህን ቁጥር ታገኛላችሁ። Question number 2. A helium filled weather balloon has a volume of 7040 feet cube. How many grams of helium? ስለዚህ ዋናው ጥያቄ ይሄ ነው ማለት ነው። How many grams of helium would be required to inflate this balloon to a pressure of 745 torr at 21 degrees Celsius? 1 feet cube is equal to 28.3 liter. በጣም ጥሩ። ሁሉም መረጃ በትክክል ተሰጥቶናል። ከኛ የሚጠበቀው ምንድነው? መረጃዎቹን ማቀናጀት ነው። ስለዚህ እዚህ ጋር እንግዲህ ምንድነው የሚለን ሂሊየም ፊልድ ዌዘር ባሉን አለ። በዛውም ሂሊየም ለምን እንደሚያገለግል ያሳየናል። ስለዚህ በሂሊየም ጋዝ የተሞላ ዌዘር ባሉን አለ ነው የሚለን። ይህ ዌዘር ባሉን ስንት ቮሊዩም አለው? 7240 ፊት ኪዩብ ቮሊዩም አለው። ስለዚህ ጥያቄው ወይም ደግሞ እንድታገኙ የተፈለገው ነገር how many grams of helium ወይም ደግሞ የሂሊየምን ማስ የትኛውን ሂሊየም ወይም የምን ያህሉን ሂሊየም ይህንን ባሉን ኢንፍሌት ለማድረግ ወይም ደግሞ ለመሙላት በዚህን ያህል ፕሬሸር ወደ 745 ቶር በዚህ ፕሬሸር እና 21 ዲግሪ ሴልሺየስ ቴምፕሬቸር ባሉኑን ለመንፋት የሚያስፈልገውን የሂሊየም ማስ አግኙን የሚለን። እዚህ ጋር እንግዲህ ቮሊዩም በፊት ተሰጥቷል። ስለዚህ 1 ፊት ኪዩብ ኢዝ ኢኳል ቱ 28.3 ሊትር መሆኑን እዚህ ጋር ተጠቁመናል። ስለዚህ በፊት ኪዩብ የተሰጠንን የቮሊዩም ዋጋ ወደ ሊትር መቀየር ይኖርብናል። እዚህ ጋርም ደግሞ ስንመጣ በቶር የተሰጠናል። ስለዚህ ያንንም ወደ አትሞስፌር ቀይረን እንሰራዋለን። ኦኬ ቮሊዩም ተሰጥቶናል። ቮሊዩም ኢዝ ኢኳል ቱ 7240 ፊት ኪዩብ። ከዚህ በተጨማሪ ምን መረጃ ተሰጥቶናል? 1 ፊት ኪዩብ ኢዝ ኢኳል ቱ 28.3 ሊትር መሆኑን በመረጃነት ተሰጥቶናል ማለት ነው። ስለዚህ እዚህ ጋር የተሰጠንን ፊት ኪዩብ ወደ ሊትር መቀየር ይጠበቅብናል። ሶ 7240 ፊት ኪዩብ ሲባዛ our conversion factor is 28.3 ሊትር ኦቨር 1 ፊት ኪዩብ። ስለዚህ 1 ፊት ኪዩብ ከ28.3 ሊትር ጋር እኩል ስለሆነ በዚህ መልክ ይህንን as a conversion factor እንጠቀማለን። so feet cube will be cancelled by feet cube and finally volume ስንት ይመጣል? 204,892 ሊትር ይመጣል። ይሄ ቮሊዩማችን ነው። ወደ ፕሬሸር ጋር ስመጣ ፕሬሸር ኦልሬዲ በቶር የተሰጠን 745 ቶር ተሰጥቶናል። ስለዚህ ይህንንም ወደ አትሞስፌር ቀይሯለሁ አርን ለመጠቀም እንዲመቸኝ ማለት ነው። ከፈለኩም ግን አርን ወደ ቶር ቀይሬም መጠቀም እችላለሁ። ስለዚህ ይህንን ወደ አትሞስፌር ስንቀይረው 745 ቶር ሲባዛ
1 atmosphere is equal to 760 torr. ስለዚህ our conversion factor is 1 atmosphere over 760 torr. So torr will be cancelled by torr. Then finally pressure will be 0.98 atmosphere in atmosphere. ስለዚህ pressure አግኝቻለሁ። እዚህ ጋር ደግሞ volume አለኝ። ሌሎቹ ጊቭኖቼ ደግሞ ቴምፕሬቸር ነው። ቴምፕሬቸር በዲግሪ ሴልሺየስ ተሰጥቶኛል። ስለዚህ ወደ ምን መቀየር ይጠበቅብኛል? ወደ ኬልቪን። ስለዚህ 21 ዲግሪ ሴልሺየስ ፕላስ 273 ፋይናሊ 294 ኬልቪን ይመጣል ማለት ነው። ስለዚህ ቴምፕሬቸርንም አግኝቻለሁ። ከዚህ በኋላ ምንድነው የተጠየቁት? የተጠየቁት ማስ ነው። ማስ ነው የተጠየቁት። ማስ ኦፍ ሂሊየምን ሞላር ማስ ኦፍ ሂሊየምም it is known 4 gram per mol። ስለዚህ የተጠየቁት እቺን ስሞል ኤም ነው ማለት ነው። አሁን ቀጥታ ወደ አሰራሩና መልስ እንገባለን። ስለዚህ PV is equal to nRT አይዲያል ጋዝ ሎ ኢኩዌሽን ነው አፕላይ የማደርገው። ፕሬሸር ሰጥቶኛል፣ ቮሊዩም ሰጥቶኛል፣ ቴምፕሬቸር ሰጥቶኛል፣ R is known። ስለዚህ የጠየቁት ምንድነው? ጊቨን ማስ ስለሆነ እዚች ኤን ውስጥ ኤን is equal to ምን የተባባለው? ጊቨን ማስ ኦቨር ሞላር ማስ። የተጠየቀው እቺን ስሞል ኤም እንድናገኝ ነው። PV is equal to given mass over molar mass RT or universal gas constant times time. So እቺን ለዚች ኤም ሪአሬንጅ ሳረግ ምን ይመጣል ማለት ነው? PV ካፒታል ኤም ኦቨር RT ይመጣል። ከዚህ በኋላ እንግዲህ ሰብስቲዩት ማድረግ ነው። ስለዚህ small m or given mass or mass of helium is equal to pressure which is 0.98 atmosphere times volume. The volume in liter is 204,892 liter. And finally the molar mass of helium in comparative ላይ ታገኙታላችሁ 4 gram per mole ይመጣል divided by RT. So universal gas constant is equal to 0.082 liter atmosphere mole per Kelvin times temperature in Kelvin scale that is 294 Kelvin ይመጣል ማለት ነው። ከዚህ በኋላ እንግዲህ የሚጣፉትና ጣፋና አባስተን አካፍለን መጨረሻ መልሱ እናገኛለን ማለት ነው። Kelvin will be cancelled by Kelvin, mole is cancelled by mole፣ እንዲሁም ደግሞ አትሞስፌር በአትሞስፌር ሊትር በሊትር ይጣፋና so our final answer is in gram ማስ ስለሆነ በግራም ነው የምናገኘው። ስለዚህ አሳጥረን ስንጽፈው 3.33 times 10 the power of 4 gram ይመጣል። ስለዚህ መልሳችን 3.33 ሲባዛ 10 the power of 4 gram ይህን ያህል ማስ ኦር ክብደት ያለው ሂሊየም ያስፈልጋል ማለት ነው። ስለዚህ መልሳችን 3.33 times 10 the power of 4 gram። ሌላኛውና የመጨረሻ የምንመለከተው ጋዝ ሎ ግራምስ ሎ ኦፍ ዲፊውዥን ይባላል። አንዳንዴ ደግሞ ግራምስ ሎ ኦፍ ኢፊውዥን ይባላል። ስለዚህ ግራምስ ሎ ኦፍ ዲፊውዥን ደግሞ የሚያሳየን ሬት ኦፍ ዲፊውዥን ኦፍ ጋዝ ነው። ስለዚህ የጋዞችን ሬት ኦፍ ወይም ደግሞ ፍጥነታቸውን ዲፊውዝ የማድረግ ጋዝ አር ዲፊውዜብል በመካከላቸው ከፍተኛ ስፔስ ስላለ በቀላሉ ዲፊውዝ ያደርጋሉ። ይህንን የጋዝ ባህሪያትን ስናጠና ተመልክተናል። ስለዚህ ያንን ሬት ኦፍ ዲፊውዥን ፎርሙላ ያስቀመጠልን ሰው ነው ግራም ማለት ነው። ሶ ግራምስ ሎ ኦፍ ዲፊውዥን እንመለከታለን። አክቲቪቲ 3.13 form a group and discuss the following phenomena. present your discussion to the class ነው የሚለን። ቀጥሎ ያለው ፌኖሜና ላይ ዲስከስ አርጉና ፕሬዘንት አርጉ። question number 1 why do helium filled balloons deflate over time faster than air filled balloons? hint a balloon has many invisible tiny holes. በጣም ጥሩ። ይህ ጥያቄ የሚለን እንግዲህ እዚህ ጋር ያለው ሂሊየም የተባለው በጣም ላይት ኤሌመንት ነው። ሂሊየም ፊልድ ባሉኖች ለምንድን ነው ቶሎ ዲፍሌት የሚያደርጉት ወይም ደግሞ የሚተነፍሱት? ኦቨር ታይም ማለት ነው። ከጊዜ ብዛት በቀላሉ ከሌሎቹ አንጻር ሌላ ኤር ከተሞሉ ባሉኖች አንጻር በቀላሉ ይተነፍሳሉ። ለምንድን ነው የሚለን? ኦኬ ጥሩ መላምት እንዳስቀመጣችሁ ተስፋ አደርጋለሁ። በጣም ጥሩ። ሶ ሂሊየም እንግዲህ ምንድነው ብለናል ቅድም መነሻዬ ላይ ላይት ኤሌመንት ነው። ሁለተኛው ኤሌመንት ነው አለ አቶሚክ ማሱ አራውንድ 4 ነው። ስለዚህ በጣም ላይት ነው ማለት ነው። ሂሊየም በጣም ስስ ወይም ደግሞ ላይት የሆነ ጋዝ ነው ከሌሎቹ ጋዞች አንጻር። ስለዚህ ሁልጊዜ በፍጥነት ይጓዛል። ላይት ስለሆነ ከአንድ ቦታ ወደ አንድ ቦታ በቀላሉ ሙቭ ማድረግ ይችላል። እንዲሁም ደግሞ በቀላሉ ሾልኮ መውጣት ይችላል። እዚህ ጋር ደግሞ የተሰጠን ክሉ አለ ወይም ሂንት አለ። ባሉኑ
ወይም ባሉን ምን አለው ይለናል የማይታዩ በጣም ትንንሽ ሆሎች አሉት ስለዚህ ምን እንጠብቃለን ማለት ነው በጣም ላይት ኤሌመንት ስለሆነ ሂሊየም ከጊዜ ብዛት እየሾለኩ ይወጣሉ ከሌሎቹ አንፃር የሚሾልኩበት ፍጥነት ከሌሎቹ አንፃር የሚጨምር ይሆናል ወይም ደግሞ የፈጠነ ይሆናል ላይት ስለሆኑ በዛ ምክንያት ሂሊየም ፊልድ ባሉኖች በቀላሉ ከጊዜ ብዛት ዲፍሌት ያደርጋሉ ከሌሎቹ አንፃር ማለት ነው We have discussed that the gas molecules are in constant, rapid, random motion and occupy quickly throughout any container. ከዚህ በፊት እንግዲህ ስለ ጋዞች ዲስከስ ስናደርግ ጋዝ ሞለኪውሎች ምን ብለናል? ኢን ኮንስታንት ያለማቋረጥ ኮንስታንት በሆነ ስፒድ እንዲሁም ደግሞ በፍጥነት አት ራንደም ሞሽን ባገኙበት አቅጣጫ ነው የሚጋዙት እዚህ ጋር እንደምትመለከቷቸው እነዚህ ጋዝ ሞለኪውሎች ኢን ሙቭመንት ናቸው ስለዚህ በፍጥነት በተለያየ አቅጣጫ ኮንቲኒየስሊ ሙቭ ያደርጉና ኮንቴነራቸውን ይሞላሉ ብለናል This spreading of gas molecules throughout the container is called diffusion. ይህንን ነው እንግዲህ ይህንን spreading of gas molecule throughout the container ያለውን ስርጭት ነው የጋዝ ስርጭት ነው ምን ብለን የምንጠራው diffusion ብለን የምንጠራው ቶማስ ግራም from 1805 up to 1869 a Scottish chemist studied the rate of diffusion of different gases እንግዲህ ይህ ቶማስ ግራም ለዚህ ነው ግራምስ ሎ ኦፍ ዲፊውዥን ብለን ነው አለ ጀመርነው ይህ ግራምስ ያጠናው ምንድነው the rate of diffusion of different የተለያዩ ጋዞችን ዲፊውዝ የማድረግ ሬታቸውን ፍጥነታቸውን ነው ያጠናው ማለት ነው ስለዚህ ከዚህ ቀጥሎ ይሄን ነው እንግዲህ የምንመለከተው ስለ ግራምስ ሎ ኦፍ ዲፊውዥን ስለዚህ እዚህ ጋር ልብ ልትሉ የሚገባው ነገር ዲፊውዥን ምን ማለት እንደሆነ ዲፊውዥን የምንለው ምንድነው የጋዞችን ስፕሪድ ነው መሰራጨት ነው መዋሃድ ነው ስለዚህ ያንን ፕሮሰስ ነው ዲፊውዥን የምንለው ስለዚህ በሚሰራጩበት ጊዜ ወይም ደግሞ በሚሰባጠሩበት ጊዜ ሁሉም ጋዞች ስፒድ አላቸው ወይም ሬት አላቸው ስለዚህ ሬታቸው ይለያያል እንደየጋዙ ሄቪነስ እንዲሁም ደግሞ ሬት ኦፍ ዲፊውዥናቸው ይለያያል ያንን ነው ግራም አጥንቶ በፎርሙላ ያስቀመጠው He found that gases having low densities diffuse faster than gases that have higher densities ስለዚህ ምንድነው እሱ ያገኘው ግኝት gases that have low density ስለዚህ low density ያላቸው ጋዞች ፋስተር ናቸው ዲፊውዝ ሲያደርጉ ወይም ደግሞ they diffuse faster ስለዚህ ይሄ ማን ያገኘው ነው ማለት ነው ግራም ያስቀመጠው ነው ስለዚህ low density ያላቸው ትንሽ density ያላቸው ጋዞች ዲፊውዝ የማረጋቸው ሬት ከፍተኛ ነው ስለዚህ ፋስት ሬት ኦፍ ዲፊውዥን አላቸው ማለት ነው ከሃየር ዴንሲቲ ካላቸው ጋዝ ሞለኪውሎች አንፃር ስለዚህ እነን እንድታስታውሱ lighter gases diffuse easily and faster than higher density gases Based on his observations in 1829, he postulated the relationship between the density of a gas and its rate of diffusion, which is known as Graham's law of diffusion. እንግዲህ እዛ ጋር ባነሳ ነው ኦብዘርቬሽኑ ምን ነበረ ሬት ኦፍ ዲፊውዥን እና ዴንሲቲ ስለዚህ ግኝቱ ሌስ ዴንስ የሆኑ ጋዞች at faster rate diffuse ያደርጋሉ ያ ነው ስለዚህ ያንን ተንተርሶ የራሱን ፖስቹሌት አስቀመጠ ስለዚህ ያምንለዋለን ግራምስ ሎ ኦፍ ዲፊውዥን እንለዋለን ስለዚህ እዚህ ጋር እንደምትመለከቱት እንግዲህ ሉክ እዚች ጋር ይሄ በአረንጓዴ መልክ እዚህ ጋር የተቀመጡት ፓርቲክሎች ተሰብስበው ነበር አንድ ቦታ እዚህ ጋር ደግሞ ሰማያው እንደምታዩት ተበታትሏል ከዛ በኋላ ሉክ ዲፊውዝ ሲያደርጉ እነዚህ በዚሁ ሲሰባጠሩ ስፕሪድ አውት ሲያደርጉ ሲሰራጩ በዚህ ውስጥ ያንን ሂደት ነው ይሄን አይነል እንትን ይፈጥራሉ ስለዚህ ይሄንን ነው እንግዲህ ከዚህ ወደዚህ የሜድ ሬታቸውን ዲፊውዝ የማድረግ ሬታቸውን ስፒዳቸው በግራምስ ሎ ኦፍ ዲፊውዥን የምንመለከተው ግራምስ ሎ ኦፍ ዲፊውዥን state that at constant temperature and pressure the rate of diffusion of a gas R is inversely proportional to the square root of its density or molar mass grams law of diffusion የምንለው እንግዲህ የዚህ ጋር የተቀመጠው ስቴትመንት በደንብ ይገልጸዋል ስለዚህ the rate of diffusion of gas ወይም ደግሞ R is inversely proportional በደንብ ያዙ inversely proportional to what to the square root of its density or molar mass ስለዚህ ከዴንሲቲው ስኩዌር ሩት ጋር ወይም ደግሞ ስኩዌር ሩት ኦፍ ሞላር ማሱ ጋር ኢንቨርስሊ ፕሮፖርሽናል ነው
ሬት ኦፍ ዲፊውዥናቸው። ስለዚህ አንድ ጋዝ እንግዲህ ሄቪ ጋዝ ነው ካለን ኢን ተርምስ ኦፍ ሞለኪውላር ዌይቱ ከሌሎች ጋዞች የሚበልጥ ከሆነ ሬት ኦፍ ዲፊውዥኑ ደግሞ ትንሽ ነው ማለት ነው። ምክንያቱም ሬት ኦፍ ዲፊውዥን እና ዴንሲቲ ኦር ዘ ስኩዌር ሩት ኦፍ ዴንሲቲ ኦር ዘ ስኩዌር ሩት ኦፍ ሞላር ማስ ኢንቨርስሊ ፕሮፖርሽናል ስለሆኑ፣ ስለዚህ ማቴማቲካሊ እዚህ ጋር ስንመለከተው እዚህ ጋር እንደምትመለከቱት ሬት ኢዝ ኢንቨርስሊ ፕሮፖርሽናል ዊዝ the square root of density or rate is inversely proportional with እዚህ ጋር እንደምንመለከተው the square root of molar mass። ይህ ማለት ሄቪ የሆኑ ሞር ዴንስ የሆኑ ሰብስታንሶች ሬት ኦፍ ዲፊውዥናቸው በጣም ትንሽ ነው ማለት ነው። where r is the rate of diffusion, d is the density and m is d density ነው, m ደግሞ molecular mass of the gas. so for two gases, gas 1 and gas 2, the rates of diffusion can be given as follow. አሁን ለሁለት ጋዞች ሬት ኦፍ ዲፊውዥናቸውን ኮምፔር የምናደርግበት መንገድ አለ። እዚህ ጋር እንደምትመለከቱት ለምሳሌ ጋዝ 1 አለ እንበል። ስለዚህ የጋዝ 1 ሬት R1 ብንለው it is እዚህ ጋር እንደምትመለከቱት inversely proportional with 1 over d1, the square root of 1 over d1, or R is inversely proportional with 1 over molecular mass under square root ማለት ነው። so በተመሳሳይ መልኩ ለጋዝ 2 ስንመጣ rate of gas 2 is equal to ወይም ደግሞ rate of diffusion of gas 2 is inversely proportional with the square root of 1 over d2 or 1 over m2. so by rearranging equations 3.19 and 3.20 we obtain ቅድም ያየነውን rearrange ብናደርገው መጨረሻ ላይ rate of diffusion of gas 1 over gas 2 is equal to under square root or the square root of d2 density of the second gas over density of the first gas. so inversely proportional መሆናቸውን ከዚህ ማግኘት እንችላለን። or ከሞለኪውላር ዌይታቸው ጋር ስናወዳድር በተመሳሳይ መልኩ rate of diffusion of gas 1 over rate of diffusion of gas 2 is equal to under square root molar mass or molecular weight of gas 2 over molecular mass of gas 1. ስለዚህ inversely proportional ናቸው ከምን ጋር? ከስኩዌር ሩት ኦፍ ሞላር ማስ እና ከስኩዌር ሩት ኦፍ ዴንሲቲ ጋር rate of diffusion, where R1, D1 and M1 represent the rates of diffusion, density and molecular mass of gas 1. እዚህ ጋር እንደምንመለከተው እነዚህ R1 ሪፈር የሚያደርገው ምንድነው? rate of diffusion of gas 1, D1 the density of gas 1 እንዲሁም ደግሞ M1 the molecular mass of gas 1. R2, D2, M2 በተመሳሳይ መልኩ represent the rate of diffusion, density and molecular mass of gas 2. Example 3.7 question number 1. Which gas will diffuse faster, oxygen or carbon dioxide? What is the relative rate of diffusion? በጣም ጥሩ። የትኛው ጋዝ ነው ፈጥኖ ዲፊውዝ የሚያደርገው? ኦክሲጅን ነው ወይስ ካርቦን ዳይኦክሳይድ ነው የሚለን? ዳይሬክትሊ ይህን ጥያቄ ለመመለስ ምናቸው ማየት ይኖርብናል? ሞለኪውላር ማሳቸው። ስለዚህ ሞለኪውላር ዌይት ኦፍ ኦክሲጅን ኢዝ ኢኳል ቱ 32 ግራም ፐር ሞል እንዲሁም ደግሞ ሞለኪውላር ዌይት ኦፍ ካርቦን ዳይኦክሳይድ ኢዝ ኢኳል ቱ 44 ግራም ፐር ሞል። ስለዚህ ሞለኪውላር ዌይታቸው ካለን ሬታቸውን ኮምፔር ማድረግ እንችላለን። እዚህ ጋር እንደምትመለከቱት ኦክሲጅን ከካርቦን ዳይኦክሳይድ ይልቅ ላይተር ነው፣ 32 ግራም ፐር ሞል ነው። ስለዚህ ሞር ኩዊክሊ ዲፊውዝ ያደርጋል ተብሎ የሚጠበቀው ማን ነው? ኦክሲጅን ነው ማለት ነው። ስለዚህ ወደ ፎርሙላችን ወደ ግራምስ ሎ ኦፍ ዲፊውዥን ስንሄድ ሬት ኦፍ ዲፊውዥን ኦፍ ኦክሲጅን ኢዝ ኢኳል ቱ RO2 over rate of diffusion of carbon dioxide is equal to under square root molecular ማሳቸውን አስቀምጣለሁ። ስለዚህ የታችኛው ካርቦን ዳይኦክሳይድ ሞለኪውላር ማሱ ከላይ ይቀመጣል 44 ግራም ፐር ሞል፣ እንዲሁም ደግሞ የኦክሲጅን ከታች ይቀመጣል 32 ግራም ፐር ሞል ማለት ነው። ከዚህ በኋላ እንግዲህ ሂሳቡን ነው የምንሰራው። ስለዚህ ሁለቱን ሳካፍል 1.17 እናገኛለን። ስለዚህ rate of diffusion of oxygen over rate of diffusion of carbon dioxide is equal to 1.17. ይህ ማለት rate of diffusion of oxygen gas is equal to 1.17 times rate of diffusion of carbon dioxide ማለት ነው። ስለዚህ እዚህ ጋር እንደምንመለከተው እንግዲህ rate of diffusion of oxygen is equal to 1.17 times
ሬት ኦፍ ዲፊውዥን ኦፍ ካርቦን ዳይኦክሳይድ ማለት ሬት ኦፍ ዲፊውዥን ኦፍ ኦክሲጅን ከሬት ኦፍ ዲፊውዥን ኦፍ ካርቦን ዳይኦክሳይድ ይበልጣል ማለት ነው። ስለዚህ ኦክሲጅን ዲፊውዝስ ፋስተር። ስለዚህ መልሳችን ኦክሲጅን ነው የሚሆነው ማለት ነው። ሪላቲቭ ሬት ኦፍ ዲፊውዥናቸውን ደግሞ እዚህ ጋር ባለው በዚህ መልክ እናስቀምጣለን ማለት ነው። ስለዚህ ሬት ኦፍ ዲፊውዥን ኦፍ ኦክሲጅን ኢዝ ኢኳል ቱ 1.17 ታይምስ ሬት ኦፍ ዲፊውዥን ኦፍ ካርቦን ዳይኦክሳይድ። ምሳሌ 2 ጋር እንገባለን። the rate of diffusion of methane is twice that of the unknown gas. what is the molecular mass of the gas? በጣም ጥሩ። እዚህ ጋር የተሰጠን ኢንፎርሜሽን አለ። ኢንፎርሜሽናችን ምንድነው የሚለው? the rate of diffusion of methane። ስለዚህ rate of diffusion of methane is equal to twice እቺ ወሳኝ መረጃ ነች። twice that of rate of diffusion of unknown ዩኤንን በለው የማይታወቅ ጋዝን ማለት ነው። ስለዚህ የሚቴን ሬት ኦፍ ዲፊውዥን ከሆነ ጋዝ አለ ከሱ 2 እጥፍ ይበልጣል ወይም የሱን 2 እጥፍ ነው የሚላል። ስለዚህ ጥያቄው what is the molecular mass of that gas? የዚህን ጋዝ ሞለኪውላር ማስ አግኙ ነው የሚለው። ስለዚህ ተማሪዎች አንድ ጥያቄ ልጠይቃችሁ። የዚህ የአንኖን ጋዙ ሞለኪውላር ማስ ከሚቴን ሞለኪውላር ማስ የሚያንስ ወይስ የሚበልጥ ይመስላችኋል? ምክንያቱም ሚቴን 12 ሲደመር 4 16 ነው ሞላር ማሱ ወይም ደግሞ ሞለኪውላር ማሱ የአንድ ሞለኪውል ማስ ማለት ነው። ስለዚህ የአንኖኑ ከ16 በታች ይመስላችኋል ወይስ በላይ ይመስላችኋል? በጣም ጥሩ እንደገመታችሁ ተስፋ አደርጋለሁ። ሰርተን ስንጨርስ መልሱን ስለምታገኙት ያኔ ታይታላችሁ። ስለዚህ ሬት ኦፍ ዲፊውዥን ኦፍ ሚቴን ኦቨር ሬት ኦፍ ዲፊውዥን ኦፍ አንኖን ጋዝ ኢዝ ኢኳል ቱ ሞለኪውላር ማስ ኦፍ አንኖን ከላይ ማድረገው የታችኛው ነው አይደለ? ሞለኪውላር ማስ ኦፍ አንኖን ኦቨር ሞለኪውላር ማስ ኦፍ ሚቴን ይሆናል። ስለዚህ ሬት ኦፍ ዲፊውዥን ኦፍ ሚቴን በመተካት እንችላለን twice rate of unknown። ስለዚህ ይህን ምክንያቱም እዚህ ጋር ሬት ኦፍ ዲፊውዥን ኦፍ ሚቴን is twice the rate of diffusion of the unknown gas ስለተባለ ስለዚህ in place of this one I can substitute ይህን ተካለው ማለት ነው በሬት ኦፍ ዲፊውዥን ኦፍ ሚቴን ቦታ ላይ to rate of diffusion of unknown gas over rate of diffusion of unknown gas አለ is equal to እዚህ ጋር ምንድነው ሞለኪውላር ማስ ኦፍ አንኖን ነው አናውቀውም። ነገር ግን እዚህ ጋር የሞለኪውላር ማስ ኦፍ ሚቴን ማለት ካርበን 12 ነው። 4 ሃይድሮጅኖች ስንደምርበት 16 ይሆናል። 16 ነው ማለት ነው። 16 ደግሞ ከስኩዌር ሩት ውስጥ ምን ሆኖ ይወጣል? አዎ 16 ነው። ስለዚህ 16 ከስኩዌር ሩት ሲወጣ 4 ሆኖ ይወጣል። ስለዚህ አንደር ስኩዌር ሩት MUN ሞለኪውላር ማስ ኦፍ አንኖን ጋዝ ኦቨር R ይመጣል ማለት ነው። ስለዚህ እዚህ ጋር እንዳየነው ይሄ በዚህ ካንስል ይሆናል። 2 ሲባዛ በ4 8 ይሆናል። then under square root ውስጥ molecular mass of unknown is equal to 2 times 4 8 ይመጣል። ስለዚህ ይሄንን ከስኩዌር ሩት ውስጥ ለማውጣት ሁለቱንም ሳይድ ስኩዌር ማድረግ ይኖርብኛል። ስለዚህ molecular mass of unknown gas is equal to 64 gram per mole ይመጣል ማለት ነው። በጣም ጥሩ ተማሪዎች አሁን ደግሞ የኤክሰርሳይዝ ነው ሰዓቱ። ስለዚህ ኤክሰርሳይዝ 3.10 question number 1ን አብረን እንሰራለን። a sample of ethane ምንለው እንደዚህ ነው ፎርሙላው። a sample of ethane diffuses at a rate of 3.6 times 10 to the power of -6 mole per hour። ስለዚህ በዚህን ያህል ሬት ምን ያደርጋል? ዲፊውዝ ያደርጋል። ኢቴኑ የኢቴን ሳምፕል ወስደን ነው። ስለዚህ ያ የኢቴን ሳምፕል ኢቴን የተባለው እንግዲህ ኬሚካል ፎርሙላው እዚህ ጋር የምትመለከቱት ነው። ይህ ኮምፓውንድ በዚህ ያህል ሬት ዲፊውዝ ያደርጋል። an unknown gas አንድ የማይታወቅ ጋዝ ደግሞ under the same diffuses at a rate of under the same condition ማለት ነው። ሌላ ጋዝ ደግሞ በምን ያህል ሬት ዲፊውዝ አደረገ? በ1.3 times 10 to the power of -6 ሞል per hour ሬት ዲፊውዝ ቢያደርግ ካልኩሌት the molar mass of the unknown gas ነው የሚለው። ስለዚህ የማይታወቀውን ጋዝ ሞለኪውላር ማሱን አግኝ ነው የሚለው። ጥሩ እየሞከራችሁ እንደሆነ ተስፋ አደርጋለሁ። ስለዚህ አሁን ደግሞ እስቲ አብረን እንስራው። ስለዚህ ምን የተሰጠን ዲፊውዥን ሬቱ ወይም ደግሞ ሬት ኦፍ ዲፊውዥን ኦፍ ኢቴን ሰጥቶናል RC2H6። ስለዚህ የዚህ ኢቴን የተባለ ኮምፓውንድ ሬት ኦፍ ዲፊውዥኑ ስንት ነው? 3.6 times 10 to the power of -6 ሞል ፐር ሃወር ነው። ይሄ ሬት ኦፍ ዲፊውዥን ማን ነው?
ሬት ኦፍ ዲፊውዥን ኦፍ ኢቴን ነው። በዚህ ያለ ሬት ዲፊውዝ ያደርጋል። አን አንኖን ጋዝ አንደር ዘ ሴም ኮንዲሽን አን አንኖን ጋዝ ደግሞ አለ እዚህ ጋር የማይታወቅ ጋዝ በዚህ በተመሳሳይ ኮንዲሽን ስንት ነው ሬት ኦፍ ዲፊውዥኑ 1.3 ታይምስ 10 ዘ ፓወር ኦፍ -6 ሞል ፐር ሃወር ይሄ ነው ሬት ኦፍ ዲፊውዥኑ። ናው ካልኩሌት ዘ ሞላር ማስ ኦፍ ዘ አንኖን ጋዝ ነው የሚላል። ስለዚህ የማይታወቀው የአንኖን ጋዙን ሞላር ማስ ካልኩሌት አድርጉ። ስለዚህ ግራምስ ሎ ኦፍ ዲፊውዥን እንጠቀማለን። ሬት ኦፍ ዲፊውዥን ኦፍ ኢቴን ኦቨር ሬት ኦፍ ዲፊውዥን ኦፍ አንኖን ጋዝ ኢዝ ኢኳል ቱ አንደር ስኩዌር ሩት ሞለኩላር ማስ ኦፍ ከታች ያለው እዚህ ጋር ስንመጣ ሞለኩላር ማሱ ደግሞ ከላይ ነው የሚሆነው አለ። ምክንያቱም ኢንቨርስሊ ፕሮፖርሽናል ስለሆኑ አንደር ስኩዌር ሩት the molecular weight or molecular mass of unknown gas molar mass of unknown gas over molar mass of ethane C2H6 ይመጣል። ከዚህ በኋላ እንግዲህ የምናደርገው ሰብስቲዩት እያደረግን መስራት ነው። ሶ rate of diffusion of ethane is given which is equal to 3.6 times 10 the power of -6 mole per hour over rate of diffusion of unknown gas is also given 1.3 times 10 the power of -6 mole per hour. ስለዚህ ሞል ፐር ሃወር በሞል ፐር ሃወር ካንስል ይሆናል። then what molecular mass of እዚህ ጋር እንለየው እንዳይደባለቅ። ስለዚህ molecular mass of unknown ነው አለ የሚለን እሱን አናቅም molar mass of unknown። ነገር ግን molar mass of ethane ሁለት ካርቦኖች አሉ። ስለዚህ 24 ሲደመር 6 30 ይመጣል 30 ይመጣል። ስለዚህ ከዚህ በኋላ እንግዲህ ይሄንን በዚህ ካንስል እናደርጋለን። ሶ 3.6ን ለ1.33 ስታካፍሉ ስንት ይመጣል? approximately 2.77 ይመጣል። ስለዚህ 2.77 is equal to square root of molecular mass of unknown over 30 ይመጣል። then what እቺ ሞላር ማስ ኦፍ አንኖንን ከስኩዌር ሩት ውስጥ ለማውጣት ሁለቱም ሳይድ ምን ማድረግ ይኖርብኛል? ስኩዌር ማድረግ ይኖርብኛል ማለት ነው። ስለዚህ ሞላር ማስ ኦፍ አንኖን ኢዝ ኢኳል ቱ 2.77 እዚህ ጋር አለ። ስለዚህ እሱ በ30 አባዘዋለሁ ማለት ነው። ሶ አንድ ላይ ስንት ይመጣል? አፕሮክሲሜትሊ 230 ግራም ፐር ሞል ይመጣል። ስለዚህ ፋይናል አንሰራችን 230 ግራም ፐር ሞል ነው የሞላር ማስ ኦፍ አንኖን ማለት ነው። ስለዚህ እዚህ ጋር ይሄን ስኩዌር አረኩትና የሚመጣልኝ ቁጥር አለ approximately 7.67 አካባቢ ይመጣል። ያንን ከ30 ጋር ሳባዛው then I will get this one. Question number 2, which gas in each of the following pairs diffuses more rapidly and what are the relative rates of diffusion? ሁለት ጥያቄ ነው እዚህ ጋር ያለው ማለት ነው። አንደኛው ከሁለቱ ጋዞች ሁለት ጋዞች አሉ። ለምሳሌ ኤ ላይ ክሪፕተን እና ኦክሲጅን የተባሉ ጋዞች አሉ። ከሁለቱ ጋዞች ኩዊክሊ ወይም ራፒድሊ ዲፊውዝ የሚያደርገው የትኛው ነው? ይህንን በምንድን ነው የምናውቀው? በሞላር ማሳቸው አይደለ? ሞለኩላር ማሳቸው አነስተኛ ከሆነ ሞር ራፒድሊ ምን ያደርጋሉ? ዲፊውዝ ያደርጋሉ። ሌላኛው ደግሞ what are the relative rates of diffusion? ስለዚህ ሁለቱንም አሁን እንሰራለን ማለት ነው። የመጀመሪያው ማነው? ክሪፕተን ኤንድ ኦክሲጅን። ስለዚህ መጀመሪያ ማድረግ የሚኖርብን ነገር ምንድነው? ሞላር ማሳቸውን ማወቅ ወይም ሞለኩላር ዌታቸውን ማወቅ። ስለዚህ ሞላር ማስ ኦፍ ክሪፕተን ኢዝ ኢኳል ቱ ፔሪዮዲክ ቴብል ላይ ታገኙታላችሁ 84 ግራም ፐር ሞል whereas molecular mass of or molar mass of oxygen is equal to 32 ግራም ፐር ሞል። በጣም ጥሩ ተማሪዎች። አሁን ዲጋ ሲምፕሊ ስታዩት የክሪፕተም ስንት ነው? 84 ግራም ፐር ሞል። ዋት አባውት የኦክሲጅን ሞላር ማስ 32 ግራም ፐር ሞል። ስለዚህ ከሁለቱ ቀላሉ የትኛው ነው? ኦክሲጅን አይደለ? ሞለኩላር ማሱ ወይም ሞላር ማሱ ትንሽ የሆነ። ስለዚህ ሬት ኦፍ ዲፊውዥኑ ፋስት የሚሆነው ወይም ደግሞ ራፒድሊ ዲፊውዝ የሚያደርገው ማን ነው ማለት ነው? ኦክሲጅን። ስለዚህ ኦክሲጅን ዊል ዲፊውዝ ራፒድሊ ዳን ዋት ራፒድሊ ዳን ክሪፕተን። ስለዚህ ከክሪፕተን የበለጠ ኦክሲጅን ራፒድሊ ምን ያደርጋል? ዲፊውዝ ያደርጋል። ለምን? ምክንያቱም ላይት ስለሆነ ወይም ደግሞ ከክሪፕተን አንጻር ቀላል ጋዝ ስለሆነ ኢን ተርምስ ኦፍ ዌይት ማለት ነው። እና ወደ ሪሌቲቭ እንትናቸውን ካልኩሌት ስናደርግ ሪሌቲቭ ሬት ኦፍ ዲፊውዥናቸውን ካልኩሌት ስናደርግ ሬት ኦፍ diffusion of oxygen over rate of diffusion of krypton is equal to molecular mass of krypton that is
84 over what molecular mass of oxygen ተቃራኒ ስለሆነ የሚሆነው የኦክሲጅን ከታች ይሆናል የክሪፕተን ደግሞ ከላይ ይሆናል 32 ይመጣል then in simplify ሳረገው rate of diffusion of oxygen is equal to 1.62 rate of diffusion of krypton ይመጣል ማለት ነው አያችሁ አይደለ ስለዚህ ይሄ relative rate of diffusion ለማወቅ ነው የማንን የኦክሲጅንን ስለዚህ የኦክሲጅን ጋዝ rate of diffusion የክሪፕተን rate of diffusion በ1.62 ሳባዛ ነው የማገኘው ነው ማለት ነው ስለዚህ ኦክሲጅን rapidly ምን ያደርጋል ዲፊውዝ ያደርጋል ማለት ነው በጣም ጥሩ ቢ ጋር ደርሰናል ቢ ደግሞ ናይትሮጅን ጋዝ እና አሴትሊን ነው ስለዚህ ሁለቱን እንድናወዳድር ነው ሁለቱን ለማወዳደር ሞላር ማሳቸውን መጀመሪያ ማወቅ ይኖርብናል ማለት ነው ስለዚህ ሞላር ማስ ኦፍ የናይትሮጅን ሞላር ማስ ኦፍ ናይትሮጅን ኢዝ ኢኳል ቱ የአንድ ናይትሮጅን 14 ነው ሁለት ናይትሮጅን ወይም ናይትሮጅን ሞለኪውል ጋር ስመጣ 28 ይሆናል ማለት ነው ግራም ፐር ሞል whereas molar mass of acetylene ጋር ስመጣ ደግሞ ምንድነው ማድረግ የሚጠበቅብኝ molar mass of acetylene ለማወቅ እያንዳንዱን መደመር ስለዚህ የካርበን 12 ነው 12 ሲባዛ በ2 24 የሃይድሮጅን 1 ነው 1 ሲባዛ በ2 2 ስለዚህ 24 ሲደመር 2 26 ግራም ፐር ሞል ይሆናል ስለዚህ ላይት የሆነው ወይም ደግሞ rapidly diffuse የሚያደርገው ከናይትሮጅን እና አሴትሊን የትኛው ጋዝ ነው ማለት ነው ቀላሉ ጋዝ የትኛው ጋዝ ነው ማለት ነው ይሄኛው ነው ስለዚህ መልሳችን ለመጀመሪያው ጥያቄ መልሳችን የትኛው ነው የሚሆነው ይሄኛው ነው ስለዚህ እዚች ጋር ያለችዋ that means አሴትሊን rapidly diffuse ታደርጋለች ላይት ጋዝ ስለሆነች ማለት ነው ከናይትሮጅን አንፃር then after this ምን ካልኩሌት እናደርጋለን relative rates of diffusion ካልኩሌት እናደርግ so rate of diffusion of C2H2 acetylene ይባላል then over rate of diffusion of nitrogen is equal to under square root molecular mass of nitrogen is 28 እንዲሁም ደግሞ molecular mass of acetylene is 26 so finally ምን እናገኛለን rate of diffusion of acetylene is equal to rate of diffusion of acetylene is equal to approximately 1.04 times rate of diffusion of nitrogen ወይም ደግሞ almost ምንድናቸው almost equal rate of diffusion አላቸው ማለት ነው equal rate of diffusion ምክንያቱም እዚህ ጋር እንደምታዩት ተቀራራቢ ነው እንትናቸው ስለዚህ diffusion ስለዚህ እነዚህ ጋዞች almost rate of diffusionናቸው ተመሳሳይ ነው ለምን ይመስላችኋል እዚህ ጋር ሞላር ማሳቸውን ስታዩ almost ተቀራራቢ ነው አይደለ በዛ ምክንያት ስለዚህ relative rates of diffusionናቸውም ካልኩሌት ስናደርግ rate of diffusion of acetylene is equal to almost 1 times እንደማለት ነው 1 times rate of diffusion of nitrogen that means almost they are equal rateaቸው equal ነው በequal rate diffuse ያደርጋሉ ማለት ነው በጣም ጥሩ ተማሪዎች እንግዲህ ዛሬውን ትምህርታችንን እዚህ ጋር እናቆማለን ሶ በዛሬው ቪዲዮአችን ላይ ስለ ጋዞች ሰፋ አድርገን ብዙ የጋዝ ሎዎችን ተነጋግረናል ብዙ ፕሮብሌሞችን ሶልቭ አድርገናል ሰርተናል ብዙ ፎርሙላዎችንም አይተናል ዲፈረንት ጋዝ ሎስን ተመልክተናል ማለት ነው አንዳንድ ያልገባችሁ ነገር ካለ ደግማችሁ ደጋግማችሁ አንብቡት በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ